ባርሊ ከመንበር ብዙ ጊዜ የሰማነው ነገር አለ በጦሩ ጉዳይ በሰራዊቱ ጉዳይ ላይ ሰራዊቱ ይሞታል ይወድቃል እንዴት እንደሚዋጋም አናውቀም አንድ ጊዜ እንደውም በግመል በበቅሎ ባህያ መሳሪያ እየጫነ ከመኪና መንገዶች እንደሚሄድ ሁሉ ነው የሰማነው ነገር ግን ጦሩ ውስጥ ያለውን መንፈሱን አናውቀም ችግሩን አናውቀም ስለዚህ የዚህ ሸንጎ አንዱ ተግባር ይሄ ይመስለኛል የሸንጎ የተወሰነ ኮሚቴ የተወሰኑ ሰዎች መርጦ ሳይበዙ የተወሰኑ ሰዎች መርጦ ወደ ጦሩ ግንባር ሄደው ጦሩን እንዲያዩት እንዲያነጋግሩት ያስፈልጋል በዛ አካባቢ ያለውንም ህዝብ እንዲያነጋግሩት ያስፈልጋል ጦሩ ምንድነው ብሶቱ ምንድነው ችግሩ የሚበላው አጣ መሳሪያ አጣ ወይስ የመንፈስ የሞራል እድገት አጣ ምንድነው እስቲ እንደው ከዚህ ሸንጎ አባላት የተወሰኑ ሰዎች ተመርጠው ሄደው በየጦር ግንባሩ ያነጋግሩትና ለሸንጎው ችግሩን ያቀርቡ ለመንግስት ችግሩን ይዋዩበትና እናልባት በዚህ ሸንጎ ውስጥ ያልተገለጸ ግን መንግስት የሚያውቀው ችግር ላይ ሊኖርም ላይኖርም ስለሚችል እኔ በእውነቱ የሸንጎ አንዱም ተግባር ይሄ ይመስለኛልና በዚህ ጉዳይ ላይ ቢተኮርበት እንግዲህ ሁሉም ለከትና ለሸም ወሰን አለ እኔ ግራህን ሲመቱ ቀኙን ሰጥ የሚባል እምነት የለኝም በተለይ እንደዚህ አይነት ያካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍጫቸው ማለት ነው ያ አስተንፍሰናል የሰይድ ባሬ ጎማ አሁን ተንፍሷል በዚህ በመራበኩል ያበጠ ጎማ አለ ሁላችንም